አብሮነት بسم الله الرحمن الرحيم الحمد لله رب العالمين الصلاه والسلام على رسول الله صلى الله عليه وسلم يا تودداتو تمركاتوቻችን በያላችሁበት ሰላምታችን ይደርሳችሁ السلام عليكم ورحمه الله تعالى وبركاته እንዴት ናችሁ ውድ ተመልካቾች አላህ Subhanahu ወተዓላ ሀገራችንን አማን ዓለማችንን ሰላም ያድርግልን አብሮነት በረመዳን 6 በተውበት ወደ ምህረት ፕሮግራማችንን ዛሬ ይዘን ቀርበናል በርግጥ እንደስከዛሬዎቹ ባለ ነሻጣና መነቃቃት ይሄንን ፕሮግራም መስራት ተቸግረናል ሀገራችን ውስጥ እየተከወነ እየተከሰተ ያለው ነገር የየትኛውንም ሰባይነት የሚሰማውን ሰው ልብ በሐዘን የሚሰብር ነው ከዚህ የተለየ ነገር አይደለም የተፈጠረው ዛካቢ በተወሰነ መልኩ ምናነሳቸው ነገሮች ይኖራሉ ይሄንን ፕሮግራም በፕላቲኒየም ደረጃ ስፖንሰር ያደረጋልን ሚናሬት ኢንጂነሪንግ ነው ሚናሬት ኢንጂነሪንግ በተደራጀ መዋቅርና በጠንካራ አሰራር አዲስ መላ ለቤት ፈላጊዎች ዘንድ መተናል ይያለ ይገኛል ሚናሬት ኢንጂነሪንግ እናመሰግናለን ማለዳፎም ሻምፒዮን ፕሮፐርቲስ ባገር ትሬዲንግና ዶክተር ፎዋድ ስፔሻላይዝድ የጥርስ ህክምና ክሊኒክ የጎልድ ደረጃ ስፖንሰሮቻችን ናቸው እናመሰግናለን ግሬስ ኤልኢዲ እና አልሙኒየም ዲስፕሌይ እንደዚሁ በሲልቨር ደረጃ ፕሮግራማችንን ስፖንሰር አድርጎልናል እናመሰግናለን እኔም ጋር በፕላቲኒየም ደረጃ ስፖንሰር አድርጓል ዳሽን ባንክ ከ30 በላይ በሆኑ ከወለድ ነጻ ቅርንጫፎቹ መላው ሙስሊም አገልግሎት እየሰጠ ይገኛል እንዲሁም በመደበኛ የባንክ አገልግሎት መስጫው ሸሪክ ከወለድ ነጻ የባንክ አገልግሎት እየሰጠ ይገኛል ዳሽን ባንክ የፕላቲኒየም ደረጃ አጋራችን ስለሆነ እጅግ አድርገን እናመሰግናለን የጎልድ ደረጃ አጋራችን ቢዝነስ ግሩፕ ፋብሪካ መጅሊስ ሎባክ ትሬዲንግ ኢዴክስፖ እና ሱፐርባንዳዚ ናቸው እናመሰግናለን የሲልቨር ደረጃ አጋራችን አሁዛይ መኪና ዲኮር ነው እናመሰግናለን እኔም ጋር እንደዚህ ስፖንሰሮች አሉ በፕላቲኒየም ደረጃ ሪካ በቅርብ ቀን ያለ ፕሮግራማችን አጋር ነው እጅግ አድርገን ነው እናመሰግነው የጎል ደረጃ ስፖንሰሮቻችን ባቢ ስፔሻሊቲ የጥርስ ህክምና ክሊኒክ አብሬት ኤልኢዲ እና አልሙኒየም ዲስፕሌይ ጂቲኤም ትሬዲንግ በኦስካሪ ሞተር ዘይት ለግዲ በጥራት እንደራደርም ኢዴክስፖ እንደዚሁም በሲልቨር ደረጃ ደግሞ ኒውሊፍ የመካነት ነው ስናተዋል ህክምና ማዕከል ናቸው እጅግ አድርገን እናመሰግናለን ሁሉንም እናመሰግናለን እንግዲህ ትላንት በዚህ ሰዓት በመላ ሀገራችን በተለይ የንጹሃን ሞት የሚያሳስባቸውና በእናንተ ደግሞ ሙስሊሞች በአለም አቀፍ ደረጃ በጣም ከባድ የሆነ የልብ ስብራት ውስጥ ነው ስናሳልፍ የነበረው የሀገራችን ተከባብሮ ተቻችሎ ተሳስቦ ተጋግዞ የመኖር የሚባሉ እንግዲህ ሐሳቦች የተገቡ ሊያስበል በሚያስችል ደረጃ ትላንት ጎንደር ከተማ ላይ ተፈጠረው ነገር በጣም አሳዝኖናል አባታችን ሼክ ከማል ለጋስ አላህ ይዘንላቸው የሳቸውን ህልፈት ተከትሎ ጀናዛቸውን ለማሳረፍ በነበረ ሂደት ውስጥ ተፈጥሯል በተባለ ነገር ግን ቀስ ያሉ በወጡ መረጃዎች ለማየት እንደሚቻለው በሆነ መንገድ የሆነ የተደራጀ የጥፋት ኃይል እንደፈጸመው በሚታመን ጥቃት በርካቶች ሸሂድ ሆነዋል ኢንሻአላህ አላህ ላይ ተስፋ እናደርጋለን እንግዲህ ሰሞነኛው የሀገራችን የጎዳና ላይ ፍጣር አንድ ካስከተለው አንድ ነገር ሊጠቀስ የሚችል ይመስለኛል እስልምና ወቸም የፍትህ ሃይማኖት ነው የትኛውም ቦታ ላይ ሰዎች ሲበደሉ ሲያይ ዝም አይልም የትኛውም ቦታ ላይ ሲባል ሰው ነገሩ ሙስሊም ስለሆነ ሙስሊም ስላልሆነ አይደለም የሰው ልጅ መበደል የሰው ልጅ ጥቃት እንዲደርስበት አይፈልግም ይህ ግን አሁን እየተደረገ ያለው ነገር ወይም እየተደረገው ነገር በጾመኞች ላይ ያውም ለቀብር ይሄዱ መሳሪያ ባልታጠቁ ሰዎችን ለቀብር ሰውን ለቀብር እየወሰዱ ባሉ ሰዎች ላይ የተደረገ ጥቃት ለሞት መዳረግ እጅግ በጣም ያማል ያሳዝናል ይሁላችንም ቁስል ነው ማንንም ሰብአዊነት የሚሰማው ሰው ማንንም ስለሰው ልጅ የሚጨነቅ የሚያዝን ሰው ይሄንን አይነት ነገር ሊያወግዝ ሊቃወም ይገባዋልና በጣም ነው የረበሸን ከስተቱ ነው ይሄ መንፈው ላይ ነው አሁን ቀደም ሲል ምሳነስ የነበረው እንደ አንድ አሁን ለምንድን ነው የጎዳና ላይ ፍጣሩን ያነሳሁት አንድ መግፈይ ሊሆን ይችላል ወደር ውስጥ በሶሻል ሚዲያ ኖራል ተብሎ እንግዲህ በደንብ ሰዎች ሲቀባበሉ አይተናል ሶሻል ሚዲያ ላይ ዝግጅቶች ሲደረጉ ነበር 15 20 ደቂቃ አይደል ማክሲመም ይፍጣር ስርዓት ከዛ የበለጠ ነገር የሚወስድም እኮ አልነበረ ማለት ተባብረ
እኔ ለዛ ነው ቀደም መግቢያችንም ላይ መተባበር መከባበር መቻቻል ተምሳሌት በፍቅር የመኖር ኢላኺሪ ሲባል ሲደሰክ ኮርንሰማለን መሪት ላይ ያለው ነገር ግን እንደሱ አይደለም አሜ አው በእንግዲህ ያዝ ነው የረመዳን ወር እንደ ኢትዮጵያውያን ሙስሊሞች ካለፉት ጊዜያት የተለየ ድባብ ተመልክተናል በየከተሞቹ በጣም አስደሳች የሆነ ሰፊ ህዝብ ሙስሊሙ አደባባይ ይወጣ ሰፊ ቁጥር ያለው ማለት ነው አማኝ በአደባባይ ከመሳኪኖች ጋር እኩል አብሮ ተቀምጦ አስፋልት ላይ እያፈጠረ ዱዓ እያደረገ እያሳለፈ ነው የነበረው በየከተሞቹ በአፋርም በነሄድ በሶማሊም በአማራ ክልል ኦሮሚያ ክልል ደቡብ ክልል በተለያዩ ከተሞች ላይ በርካታ ህዝብ አደባባይ ላይ ራሱ ያዘጋጀውን ኢፍጣር አብሮ ከወንድሞቹ ጋር እያፈጠረ እንደነበር ተመልክተናል። እነዚህ ኢፍጣር መሰናዶች ላይ ሌላ ምን ተከታዮች አባቶች ሳይቀሩ ቦታው ላይ እየተገኙ መልእክት ሲያስተላልፉ ተመልክተናል። ይሄ እንግዲህ በተለያዩ አካባቢዎች ደምቆ እየቀጠለ ነው የነበረው። አዲስ አበባም ላይ ኢፍጣችን ጁማአ በድምቀት ይከናወናል። ጎንደር ላይ በእለቱ ኢፍጣችን ጁማአ ለማዘጋጀት እንደዚሁ ደፋ ቀና የሚሉ ወንድም እህቶች እንደነበሩ እየሰማን ነው ሶሻል ሚዲያም ላይ የነበረ መልእክት ነው። ኢፍጣር ነው ይታወቃል ምንም አዲስ ነገር የለውም። አደባባይ ወጥቶ ከመሳኪን ጋር ነው የሚያፈጥረው። በተደጋጋሚ የዛሬ አመት ተመሳሳይ ክስተት ነበር እዚሁ አዲስ አበባ መስቀል አደባባይ ላይ ኢፍጣር ሲደረግ ተመሳሳይ ረብሻ ተነስተ ነበር። ረብሻው እንዲነሳ ምክንያት የነበረው የኛ ነው የኛ ላይ አትመጡም የሚል ምላሽ ነው። ጎንደርም ላይ ተመሳሳይ ሞቲቭ ነበር የኛ ነው የኛ ላይ አትመጡም የሚል ማለት ነው። የሀገሩ የማን ለማን እንደተሰጠው ባናውቅም የሁላችንም በጋራ የምንኖርበት ሀገር እንደሆነ ግልጽ ነው። የተለያየ ቋንቋ የተለያየ እምነት የተለያየ አስተሳሰብ ይዘን አንድ ላይ የምንኖርበት ሀገር ነው። እዚህ ውስጥ የኔ የሚባል ነገር ከመጣ በየአካባቢ ሌላ መልእክቶች ሌላ ትርጉሞች ናቸው የሚነሱት። ጎንደር ላይ ተመሳሳይ የኢፍጣር መሰናዶ ያዘጋጁ የነበሩ ወንድሞች እንደነበሩና ቃልን ይሄን ተከትሎ ግን እንግዲህ ሶሻል ሚዲያ ላይ ይፋ የሆኑ መረጃዎች እንደሚያሳዩት የተለያዩ ቅስቀሳዎች ነበሩ። ሊያፈጥሩ ነው እንደዚህ ሊያደርጉ ነው ከተማ ሊቀይሩ ነው የሚሉ ክሶች ነበሩ። እነዚህ የመቀስቀሻ መልእክቶች እንግዲህ የተለያዩ ቡድኖችን አነሳስተው ለዚህ ዳርጓል ማለት የጎንደር ሙስሊሞች ይታወቀ ነው ረጅም ታሪክ ያላቸው ያረፉትም አላህ ይርሐማቸው ሼክ ከማል ለጋስ ታላቅ አባት እንደነበሩ ሶሻል ሚዲያ ላይ ሼር ሲደረግ ነበር ማንነታቸው ከተማ ውስጥ አሉ ከሚባሉ አባቶች ውስጥ አንዱ ሀገር ሽማግሌ ነበሩ የባህል ክንናዋቂ ነበሩ። አታ የሳቸውን አገልግሎት ለማግኘት ከሌሊቱ 11 ሰዓት ጀምሮ ወረፋም ይዙ ሌሎች ምን ተከታዮች እንደነበሩ ይገለጻል። በየቅርብ ቤተሰቦቻቸው እና ከደርታጁ የገለጹበትን ፖስት ለማየት ሞክረናል። እኛ አባት ናቸው ሊቀበሩ አማኙ ማህበረሰብ ተሰብስቦ ይዞ ይሄዳ ያለው ነገር ግን አሁን እዛ ውስጥ መታየው ጥላቻው ኦሬዲ እየተቀሰቀሰ ነው እየተነገረ ነው ስትሰበሰብ አይወዱም። እዚህ አጋጣሚውን ተጠቀሙ እንግዲህ ተሰብስቦ ያዩት ሊቀብር ይሄዳ ያለን ሙስሊም ማህበረሰብ ነው ያጠቁት። በጣም በሚያሳዝን ሁኔታ ዘግናኝ በሆነ ሁኔታ በርካቶች ሸሂድ ሆነዋል። አላህ ይርሐማቸው አላህ ይዘንላቸው ለነሱ ትልቅ እጣ ነው። ጾመኛ ሆነው በጾመኛ አንጀታቸው ቢሆንም ያረፉት ግን ለነሱ ትልቅ እጣ ነው። አላህ ይዘንላቸው። ወጣቶች አሉ ከዚያ ውስጥ ታላላቆች አሉ ከዚያ ውስጥ የነበረውን ሁኔታ እናቀም ያው በመስልም ስለሌለ ማለት ነው በዚህ ሁኔታ ነው ማለት አንችልም። ግን በርካቶች ተሳቀዋል። ቤታቸው ውስጥ ነበሩ መስጂድ ውስጥ ያደረዋሉ መንገድ ላይ መራመድ ያቃታቸው አሉ። ምክንያቱም የሙስሊም ልብስ ለብሰህ ከተገኘ የተደራጀ ሞብ ነው ያጠቁሃል። በጣም አሳዛኝ ነው ክስተቱ። የሙስሊም ባለንብረቶችን ሀብትና ንብረት ማውደምም ነበር በመስጂዱ ላይ ሲከወን እንደነበረ የመስጂዶች ጥቃትም መስጂዶችም ተቃጥለዋል። እንዴት አይነት ጽንፈኝነት ነው? ምንድነው አሁን ሊባል የሚችለው ማለት ምን አይነት ስም ነው ራሱ ተሰጠው? በጣም ከባድ ነው። አልደረቀም እኮ የሞጣ ቁስል አልደረቀም። ምንድነው እዛ አካባቢ ይሆን ያለው ነገር የሚለው በጣም አሳሳቢ ነው። ያንን ተከትሎ ዛሬ አንዋር መስጂድ የዙህር ሰላትን እንግዲህ ተከትሎ በጣም ከባድ የሆነ የቁጣ ስሜት ነበር ከመላው አዲስ አበባ እንግዲህ የመጡ
ጉዳዩን ገበገባቸው አማኞች ይህንን ስሜት ሲገልጹ ነበር። በነገራችን ላይ ትላንትና ምሽት ቤተል መስጂድ እንደዚሁ ጉዳዩን አውግዘዋል በጣም በርካቶች። እኛ በዚህ ደረጃ አንበል እንጂ በመላው አገሪቱ በተለያዩ አጋጣሚዎች ይህንን የጽንፈኞች ጥቃት ያወገዙ በርካታ አማኞች እንዳሉ ያው የሚታወቅ ነው። ማንንም ሰብአዊነት የሚሰማው የትኛውም ሰው ይህንን ነገር ያወግዛል ብለን ነው የምናስበው። ያወገዙ አካላትም አሉ። ራሱ ክስተቱም ሲከወን ከጉዳዩ በተቃራኒ ቆመው ደግሞ ሙስሊሞችን ለማዳን ሲሞክሩ የነበሩ የክርስትና እምነት ተከታዮች እንደነበሩም ወንድም ኸድር ታጁ ገጹ ላይ እማኝነት ጠቅሷል። አካባቢው ላይ ያለ ትክክለኛ መረጃ በማውጣት ሲቃ ማለት ምጥልበት አይነት ወንድም ነው እና ኸድር ብዙዎቹ ሐሳቦቻችን አሁን የሱን እንግዲህ ጽሁፎች ተከትሎ የመጡ ናቸው። በጣም ከባድ የሆነ የመጠቃት ስሜት በዚህ መልኩ አይደለም እናውቀው የርስ በርስ ኑረታችንን የሚል ሐሳቦች ነበሩት። ጉዳዩ እንግዲህ በዚህ መጠን ለተቃውሞ ሰዎችን አነሳስቷል ማለት እንችላለን። የሚዲያዎችን ለአርመሞ ወይም ዝምተኝነት ውስጥ እንዴት ማየት ይቻላል? ሰለህማሚ እንግዲህ ምናልባት ገና ነው። እኛ አሁን መረጃዎችን በበቂ ሁኔታ ለመግለጽ ያለን እንትን ገና መሆናችንም ምናልባት ይህንን ፕሮግራም እየቀረጽን ያለ ነው በአፍጥር ሰዓት ኤግዛክትሊ በአፍጥር ሰዓት አይደለም ከዚያ ቀደም ባለ ጊዜ ነው እና በዚህ መሀል ሊወጡ የሚችሉ መረጃዎች ሊኖሩ ይችላሉ እና ልናቀርባቸው ባለመቻላችን እንቸግራለን። ሚዲያዎች ነጥሎ መጮህ ነጥሎ ማልቀስ አይደለም ያለባቸው፣ ህዝብ ነው። በህዝብ የግብር ገንዘብ ነው እየተዳደሩ ያሉት። ነጋዴው ነግዶ ባመጣው ገንዘብ ነው። የቢሮ ሰራተኛው ሰርቶ በደሞዙ ላይ ከሚቆረጥበት ላይ ግብር ነው እየተዳደሩ ያሉት። የህዝብ ሀብት ናቸው። ለህዝብ ነው መወገን ያለባቸው። እርግጥ ነው እሳት ማቀጣጠል የለባቸው፣ ከግራና ከቀኝ ወገንተኝነት ስሜት ማሳየት የለባቸው። ትክክለኛውን ነገር ግን ማለት መነገር ባለበት ቋንቋ ቋንቋ ወሳኝነት ስላለው ማለት ነው። መነገር ባለበት ቋንቋ ሀሳቡ ሊገለጽ ይገባል። ይሄ በሚዲያዎች በኩል መች መሻሻል እንዳለበት አይገባኝም። በተለይ የሞጣውንም ጉዳይ የምናስታውሰው ነገር ነው። በተለያዩ ጉዳዮች የሃይማኖት ጉዳዮች እንዳይባባሱ ሊፈለግ ይችላል። የሚዲያ ፖሊሲዎች ሊኖሩ ይችላሉ። ግን ምን ተከሰተ? የአንድ ሚዲያ ዘንቦ ባርቆ ውሎ አድሮ ከዚያ በኋላ ቢነገር ምንድን ነው? ዜናን ገንፎ ፍሪጅ ውስጥ አስገብተ ከቀዘቀዘ በኋላ አትበላውም። እንደዚያ ነው እየተደረገ ያለውን ሰው ሁሉ ከደረሰው በኋላ አምጥተህ ብትናገር ምን ጥቅም አለው? ምን ላይ ነው ሚዲያነትህ ያንተ? ከወጉት ሰዎች በላይ ይሄ በቀንድ ወቅቶ በጭራ ማባበል ይባላል። ከወጋው ሰው በላይ ይሄ ሚዲያው ጥቃት ራሱ ደግሞ ከዚያ ያልተናነሰ ነው። ወጊዎቹ ጋር ደግሞ ስንሄድ ቆይ አሁን ያለንበት ዘመን በጣም የሰለጠነ የሰው ልጅ የአስተሳሰብ መጠን ከፍ ያለ ተደርጎ በንግግር ነገሮችን ልትፈታ የምትችልበት ጊዜ ላይ ነው ያለን። ሀሳቦችን በመለዋወጥ ችግሮችን ትፈታል። እዚህ አብዮት አደባባይ ተከስቶ በነበረው ባለፈው ዓመት በንግግር ነው የተፈታው ነገሩ። የሰለጠነ ማህበረሰብ ማለት እንደዚህ ነው እንጂ ዘለህ የሆነ ነገር ስለተናገርኩ ወይም ደግሞ የሆነ ነገር ታደርጋለህ ብዬ ስለጠበቅኩኝ ሂጅ አንተን አፍንጫህን ልልህ አይገባም። ይሄ ኋላ ቀርነት ነው ያልሰለጠነ እንትነት ነውና በጣም የሚያሳዝን ነው። እንግዲህ መሰለሽ ጥቃቶች መቆም አለባቸው ማለት የጋራ ነው ሀገሩ አይደል? መተባበር ካልቻለን መርከቡ ሁላችንም እየተሳፈርንበት ያለነው መርከብ መስጠሙ አይቀርም። ስለዚህ አገርን ማዳን ተደርጎ ነው መወሰድ ያለበት። የሆኑ ሰዎች ጥቃት የሆኑ አማኞች ወይም የሆኑ እምነት ተከታዮች መጠቃት ምናምን ተደርጓ አይደለም መወሰድ ያለበት። ይሄ የሰው ልጅ አስተሳሰብ ላይ የሰው ልጅ የስልጣኔ እይታው ላይ የተቃጣ ጥቃት ነው። እንደዛ ነው የምረዳው ማለት ነው። ምናልባት ፋታ ውስደን ተመልሰን መምጣት ሲኖር ሀሳብ ካለህ ማምጣት ተመልሰን መምጣት። እንግዲህ የተወዳጁ ተመልካቾቻችን አብራችሁ እንድትቆዩ በአክብሮት እንጋብዛለን። በትላንትናው ምሽት በደረሰው የጽንፈኞች ጥቃት ህይወታቸውን ላጡ ሸሂድ ለሆኑ ኢንሻአላህ ወንድሞቻችን አላህ ፊርዳውስን እንዲወፍቅ እህቶቻችንም ጭምር ጥቃት እንደደረሰባቸው እየሰማ ነው። ለቤተሰቦቻቸው፣ ለልጆቻቸው፣ በአጠቃላይ ለመላው ሙስሊሞች እንደዚሁ አላህ ሱብሃነሁ ወተዓላ መጽናናትን እንዲሰጥ ደግሞ አጋጣሚው
ሙስሊሞችን ወደ አንድነት ወደ ህብረት የሚያመጣ እንደሚሆን ተስፋ እናደርጋለን ኢንሻአላህ። ፈታፍት ውስጥን ፕሮግራሞች ተካተለን ተመልሰን እንመጣለን። አብራችሁን ቆዩ። አብሮነት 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 ተመልሰናል። የተወደዳችሁ ተመልካቾቻችን እንግዲህ ቀደም ሲል በመግቢያችን ስናነሳው እንደነበረው ትራንትና በተከሰተው በጎንደር ሙስሊሞች ላይ በነግራችን ላይ የጎንደር እስልምና ጉዳዮች የአማራ ክልል እስልምና ጉዳዮች በዚህ ጉዳይ ላይ መግለጫ አውጥቷል። በሙስሊሞች ላይ በጣም ተቃውሞ በጣም አውግዟል። የመንግስትንም ዝምታ በጣም እንደሚቃወም ከዚህ ቀደም ከነበረው ያገላለጽ ስልቱ ትንሽ ጠንከር ያለ ጥቃት ሲልም ሽብር ጥቃት ይቦታል። እንግዲህ ኦፊሻል ፔጅስ ከሆነ ድረስ ይሄንን ሐሳብ እንጠቀም እንችላለን። ያማል፣ ሁሉም ሰው ያማል፣ ማንኛውም ሰው በሰባዊነት ያማል። እኔ አሁን ሙስሊም ስለሆነ ስላልሆነ አይደለም። ሙስሊምነት በደንብ ሊሰማን ሊያንገበግበን ይችላል። ደግሞ ሰው ነን። ከዚህ ቀደም ሰው እንሆን ሰውነን ምናምን የሚባለው ለሌላ ነገር ሲኮን እናጎሏለን፣ እንዳሻን እናጎሏለን። ልክ የሙስሊም ጥቃት ላይ ሲደርስ ዝምታን፣ ሰውነሁንን የሚባለው ሀሳቡ ራሱ ዝምታን መርጣለና ይሄም በጭራሽ ከሚያበሳጩ ከሚያናድዱ ነገሮች ናቸው እና ልንጠነቀቅ ይገባል። ጥቅል እና አሁን እንደ ማህበረሰብ ነው አይደለ? አሁን ጥቃቱ ያው መቼ ሙስሊም እንደ አንድ ግንብ ነው። አንዱ ቦታ ላይ የሆነ ጉዳት ወይም ጥቃት ሲደርስ ሌላው ወንድም ነው ፊል ያደርጋል፣ ይሰማዋል። ከቻለ ከጎኑ ይቆማል፣ ባለው ነገር በጉልበትም ይሁን በገንዘብም ይሁን በሀሳብም ከጎኑ ይቆማል። ጎንደር ሙስሊሞች ላይ የተቃጣው ጥቃት የጎንደር ሙስሊሞች ላይ አይደለም፣ እንደ አጠቃላይ እንደ ሀገር ኢትዮጵያውያን ሙስሊሞች ላይ ነው ጥቃቱ የደረሰው። በጣም የሚያሳዝንም የሚያስቆጭም ስሜት የሚፈጥር ጉዳት ነው የደረሰው። ከዚህ በፊት በርካታ ጥቃቶች፣ ጉዳቶች በተለያዩ አካባቢዎች ተመልክተናል። የሞጣ ጉዳይ የሚረሳር የሚቅርብ ጊዜ ትውስታ ነው። በትግራይ ክልል ሙስሊሞች ላይ ከፍተኛ ጫና ጥቃቶች ተመልክተናል። ሙስሊም በዚህ በሆኑ አካባቢዎች ላይ ሶማሌ ላይ፣ አፋር ላይ ጥቃቶች አሉ፣ መስጂዶች ይቃጠላሉ። ኦሮሚያ በርካታ አካባቢዎች ላይ ወለጋ ማንሳት እንችላለን፣ ድሬዳዋ ማንሳት ይቻላል፣ ሌሎችም አካባቢዎች ሀረርም እንደዚሁ በርካታ መስጂዶች ተቃጥለዋል፣ ሙስሊሞች ጉዳት ደርሶባቸዋል፣ ነፍሳቸውን እስከ መነጠቅ የደረሱ ጥቃቶች ደርሰዋል። አማራ ክልልም በተመሳሳይ ማለት ወሎም ላይ በተመሳሳይ በርካታ ጥቃቶችን ተመልክተናል። ባለፉት ጊዜያት በተለይ ባለፉት 3-4 ዓመታት ተከታታይ የሆኑ ጥቃቶች ይደርሳሉ። ችግሩ የሚሰማው ለቅሶ የሌላ ነው፣ የሌላ ለቅሶ ነው። በጣም ከፍ ብሎ አጥቂው ከጥቂዎቹ በላይ አለ፣ የሱ ድምጽ አለ፣ አጥቂው ነው አልቃሽ የሚሆነው። ከዛ ደግሞ ከዛ የባሰ ደግሞ ጥቃት የደረሰብን እንደ ሙስሊም ማህበረሰብ የጉዳዩን ተከታትሎ እስከ ጥግ ድረስ በፍርድ ቤትም ይሁን የመጠየቅ በሀገር አቀፍ ጉዳይም ላይ የመንቀሳቀስ እንትን የለንም፣ ልምዱም የለንም፣ እድሉም የለንም። በእርግጥ ተቋማዊ ቢሆን ተቋሙ ጠበቃም ቀጥሮ ይሁን የተለየ አካሄድን ተከትሎ የህግ ሰዎችን አደራጅቶ ጉዳዩ እስከ ጥግ የሚሄድበት መንገድ አመቻችቶ መልስ ይዞ ይመጣል፣ ተቋም ቢሆን ማለት ነው። አሁን ግን ተበትነናል፣ እንደ ሰብሳቢም የለንም፣ ጉዳዩንም ተከታትሎ እስከ ጥግ የሚያደርስም ተቋም የለንም፣ አመራርም የለንም። ያው በሚያሳዝን ሁኔታ ማለት ነው። በአብዛኛውን ጉዳዮች ተከታትሎ የሚጠይቀውም ይሁን የሚሟገተው ራሱ እንደ ማህበረሰብ እንደ ግለሰብ ያሉ ሰዎች ናቸው። አሁንም ቢሆን ይሄ ነገር ቢቀየር ደስ ይለናል። በቀጣይ ጊዜያት የሚያጋጥሙን ፈተናዎች ብዙ ናቸው። በጣም በሚያሳዝን ሁኔታ ያሉንን ጥቃቅን አጀንዳዎች ግን ትልቅ አድርገን ልክ እንደዚህ ነፍስ እስከ ማስነጠቅ የሚደርስ እንትን ስጋት ያለበት ሰው እንዴት ነው በጥቃቅን አጀንዳ እየተለያየ በስም እየተለያየ በሆኑ ፊክራዎች እየተለያየ በቃ ራስህን እንደ በሬው አሳልፈህ የምትሰጠው እስከ መቼ ነው? ሀቢብና ሲገሉ እኮ እነሱ ተያረህን አያዩ ማለት አይመርጡም። አስተሳሰብ የትኛው ግሩፕ ነው? ስቲዋር ሙስሊም አንተ ሙስሊም መሆነ ብቻውን በቂያቸው። ልብስህን ነው የሚያዩ፣ ኮፍያህን ነው የሚያዩ። ኮፍያ የማይነጠላቸው አባቶች በጣም ብዙ ናቸው፣ መገለጫቸው የሆነ ማለት ነው።
እንዲህ አይነት ጥቃት ሲነሳ እነሱ ናቸው የመጀመሪያ ተጠቂ የሚሆኑት። ስለዚህ መሰብሰብ ወደ በረቱ መግባት መደራጀት በየአካባቢው ወጣቶች ንቁ ሆነው ማለት ምንቁም ተሆነው ሌላ ለማጥቃት አይደለም ግን ጠንካራ ግንብ ማን ያፈርሰዋል? የተሸለሸለ አጥር ነው እኮ ብዙ ጊዜ ሌባም ፍየልም ሰብሮት የሚገባው ምንም ሰብሮት የሚገባው ሌባም የሚደፍረው ምንም የሚለው ጠንካራ ያለ ራሱን የሚጠብቅ አመለካከቱን የሚጠብቅ አሳሰቡን የሚጠብቅ ተቋሙን ማህበረሰቡን የሚከላከል ወጣት ያስፈልጋል በየመሳጅዱ ማለት በትክክል ይሄ የመከባበር እሴት የሚባለው የሚያኖረን እሱ ነው አይደል? ያንን እሴት እንዳይናድ የሚጠብቅ ትውልድም ያስፈልጋል ማለት ነው። በተለይ የቁጥር ጥያቄ ለአንዳንድ ተቋማትና ግለሰቦች ኢሹ ነው ብዙ ጊዜ ትክክል ነው ብያላስብም ጉዳዩ እንደዛ አይደለም። አሁን ለዛ ነው የጎንደሩ የሽብር ጥቃት ምንድነው መግፈው ብሎ ማሰብ ያስፈልጋል። የጎዳና ላይ ፍጣር ኦኬ የጎዳና ላይ ፍጣር በመላው ኢትዮጵያ በጣም ፒስፉሊ እየተከናወነ ነበር አይደል? ለምንድነው ጎንደር ሲሆን የጸጥታ ስጋት ቢሆነው ለምንድነው በሌላ መንገድ ሊተረጎም የቻለው? ይሄንን ከስሩ መመርመር ያስፈልጋል። ስለዚህ የከረመ ችግር አለ አመት የቆየ ሲንከባለል የመጣ እንደሱ እየሰማን ያያየን ነበር። ለዛ ነው የአማራ ክልል እስልምና ጉዳዮችም የጠየቀው አንዱ ነገር ይሄንን ነው አይደል? የመንግስት ቸልተኝነት አለ እዚህ ውስጥ የክልሉ መንግስት አለ ማከላይ መንግስት እዚህ ውስጥ ድርሻ እንዳለው አስተናግራት ላይ የጸጥታ አካላት ጉዳዩ ተሳታፊ ነበሩ ቸልተኛ ነበሩ በተወሰነ መልኩ ወደ ላይ ተኩሳሉ እንጂ ለመበተን ይሄ የተሰበሰበውን ሞብ ለመበተን ይወሰዱት እርምጃ ብዙ አልነበረም። በተወሰነ መልኩ ለማገዝ ሞክሯል ቤት ለማድረስ ምናምን ሞክሯል አጅቦ ማለት ነው። ግን ያንን ጥቃት ለማድረስ የተሰበሰበውን የመበተን ስራ ግን የጸጥታ አካሉ ሲሰራ አልነበረም። ይሄ የሞጣውን ክስተት ታዘብ ነው። ነገ ከነጎዳስ ምንድነው ሊፈጠር የሚችለው? እንዴትስ ነው ሴኩሪቲ ሊሰማህ የሚችለው? እንዲህ አይነት ከተሞች ላይ ስትኖር ኦኬ ሙስሊም በመሆነህ ጥቃት የሚደርስብህ ከሆነ ራስ ሰላማዊ እንቅስቃሴ ይታወቃል አይደል? በጣም ብዙ ነገራችን ነው የሚታወቀውና በጥርጣሬ የመተያየት የመፈራራት ይሄ እንግዲህ እስከዛሬ እንደ ኢትዮጵያ የምትታስበው መገለጫችን ያልነበረ ነገር ነውና ቀደም ሲል አለ ሲባል የነበረውን ይሄ የመተሳሰብ የመከባበር እሴት መንከባከብ ከሁሉም ሰው የሚጠበቅ እንደሆነ አስባለሁኝ። አሁን እየታዩ ያሉት ነገሮች ከመልከት በላይ ናቸው አይደል? መልከት ብቻ አይደለም ከመልከት በላይ ነው። ከመልከት አልፎ በቀጥታ የሰዎችን ህይወት መቅጠፍ ጀምሯልና የት እስኪደረስ ድረስ ነው የሚጠበቀው? የሁሉም ሰው በስራ እንደሆነ ቼክ ማድረግም የጸጥታ አካላት እኮ የሚቆጣጠሩት ያላቅ ማንዚህ ከተማ ውጪ ይሆናል ተብሎ ማይጠበቅም። ስንት ጊዜ ተፈተሻል እዚህ ከተማ ስትወጣ ስትገባ ማለት ነው? እንዴት ነው አንድ ከተማ ውስጥ በህገወጥ መንገድ መትረየስ ቦምብ መሳሪያ የታጠቀ ህዝብ መኖሩን ይያወቀ እንዴት ነው ዝም የሚለው? እንዲህ አይነት ስጋቶች ሲኖሩ የጸጥታ አካላት እንዴት አይቆጣጠሩም? እንዴት ቼክ አያደርጉም? ማለት ጁማአ የፍጣር ፕሮግራም እንዳለ ይታወቀ ነው። ጉንጉምታዎች አሉ ሌሎች ቅሬታ ውስጥ እንዳሉ ይታወቃል። ስለዚህ የጸጥታ አካል ምን ይሰራል? ዛ ቁጭ ብሎ ይሄ ነገር ወደ ጸብ ተቀይሮ ሰዎች በርካቶች ህይወታቸው እንዲቀጥ እስኪቀጠፍ ድረስ በርካቶች በመቶዎች የሚቆጠሩ ተጎርተው እስከሚተኙ ድረስ መስጂዶች እስኪቃጠሉ የታገቱም አሉ ያልተለቀቁም አሉ። እነዚህ ይሄ ሁሉ እስኪከሰት ድረስ ምንድነው የሚሰራ ጸጥታ አካል? ስለዚህ እነዚህ ጽንፈኞች እንቅስቃሴ ወይ የሽብር እርምጃ በመላው ሀገሪቱ ተጀምሮ የነበረውን የጎዳና ላይ ኢፍጣር ማፍካት ነው እንጂ ያለበት ማደብዘዝ የለም። እውነት ነው። የሰው የተግባሩ ፈጻሚዎች አላማ እንዲ መሰል እንቅስቃሴዎችን ማገር ነው አይደል? ማስደንገጥ ነው። በህብረት ቆመን እንደውም የበለጠ አፍክተ ነው ጉዳዩ ተከሻችንን ከፍ አድርገን ምንቆምበት እንጂ የጀመርነውን ሰላማዊ መንገድ የሚያሰናክል አለም ሆኑን ማሳየት ነው። ወደ አንድ አግራጫማ የማዞር ፍላጎት ሆኖ አሁን በጎንደር የድምቀት ለዓለም እናሳያለን ኢትዮጵያውያን ሙስሊሞች ምን አይነት እንደሆነን እየተባለ እየተነገረው ያለበት ሰዓት ነው። ወሩን ሙሉ በተለያዩ የፍጣር ፕሮግራሞች እንደዚሁ ለዓለም መልእክት ሲልክ የነበረ ኢትዮጵያዊ ሙስሊም ነው። አሁንም እቺን ክስተት ተከትሎ በርካቱ ስጋት እንዲያድርባቸው ለኢድ ሰላት እንዳይወጡ ለጾም ለኢፍጣር እንዳይሰባሰቡ የማድረግ ስራ ነው። ከዛ ተለይቶ አይታይም። ለዚህ እጅ መስጠት ደግሞ ከኛ የሚጠበቅ አይደለም። ህብረት አንድነት በጋራ መቆም ቀድም ስናነሳ እንደነበረው በቃ እንግዲህ ቁርአኑ እኮ በጣም ደጋግሞ ነግሮናል አይደለ? በተያረ ወይ በመናጃ አይደለም ያጠቆ በእስልምናህ ነው በማንነትህ ነውና ይሄንን ማንነት ከብሔር በላይ የሆነ ማንነት የሚያሳስበው ከብሔር ካመለካከት ከብዙ ከሁሉ በላይ የላይላህ ለላ ገመድ ነው የሚያሳስረንና ለዛ ነው የአንድ አማኝ መነካት ሩቅ መስራቅ ላይ
አረል ያሁን የኡጉር ሙስሊሞች ቻይና ውስጥ ቡርማ ለምንድን ነው ሲያስጨንቀኝ የነበረው አክሳ በቅርብ ስና የነበረው ነገር አቂዳቸው ነው ቀን እኮ አይደለም አይዘው እዚህ አስተሳሰባቀናቸው ብለን አይደለም ሙስሊሞች መሆናቸው ብቻና ብቻ ነው ሲያስጨንቀኝ የነበረው ዱዓም ስናደርግላቸው የነበረው ቢያንስ በዱዓ ማገዝ እንቻለን ብለን ስለምናስብ ነውና የእስልምና ዓለም አቀፋዊነት አንዱ መገለጫው ይሄ ነው በጎንደር ትላንት ያየነው ነገር ነገ ባይሮች ከተሞች እንደማይደገም ዋስትና ያስፈልጋል ማለት ከማከራይ መንግስት የክልል መንግስታት ጉዳዩን ጨርሶ ቸላሪዎች እንደማይገባ እንግዲህ እናምናለን እንደዛ ነው የሚሰማን በድጋሚ አላህ Subhanahu Wa Ta'ala እንግዲህ ሸሂድነታቸውን ይቀበላቸው በጾም ሁኔታ ውስጥ ሆነው አላህን ተገናኝተዋል ብለን እናስባለን ተስፋ እናደርጋለን ለቤተሰቦቻቸው ለወዳጅ ዘመዶቻቸው ለመላው ኢትዮጵያውያን ሙስሊሞች እንደዚሁም በመላው ዓለም ላይ ለሚገኙ ሙስሊሞች በሙሉ እንግዲህ ሀዘኑ የጋራ ነው ለሁሉም አላህ Subhanahu Wa Ta'ala መጽናናትን ይስጥ በህብረት መቆም በአንድነት መቆም ጊዜው መቼ ነው የሚሆነው ከዚህ በኋላ ዛሬ አይደለም ወይ ይሄንን እንደ ጥያቄ ማንሳት እንችላለን ሁሴኖ የመውጫ ሐሳብ ካለ እንስማ አይ በብዛት ተገልጿል ሐሳቡ ተገልጿል እንግዲህ ቀደም ሲል መግቢያ ላይ አንስተው ነበር ማሜ ጎንደር ላይ የኢፍጣር ፕሮግራም ቢደረግ ከአንድ ሰዓት በላይ ፖሊስ ሰዓት በላይ ልትፈጃችልም ዋና ከተማ ውስጥ ማዘጋጀው በየአካባቢው ያሉት የከተማ መስተዳድሮች መስተዳድሮች ፕሮግራሙ እንዲሳካ ከፍተኛ የራሳቸውን አስተዋጽኦ ያበረክታሉ በመላው ኢትዮጵያ አሁን እየሰማን ያለነው በቀበሌ ደረጃ አልተደረገም በሚል አንዳንድ አዲስ አበባ ውስጥ የቀበሌ መስተዳድሮች መደረግ አለበት ይላሉ ድጋፍ እየሰጡ ነው ያሉት ከተማ ውስጥ ሌሎች ከተማው እኮ ይመቻቻል ሲት ማሳያ አንድ ማሳያ አንዱ ያቺ ከተማ ዓለም አቀፋዊ ተማማችነት ተብሎ ከሌላ ሀገር ጋር ብትያያዝ ምናም የዚያሽ ከተማ የቱሪስት መስህብነት የዚያሽ ከተማ ታላቅነት ምናምን የሚገለጸው በሰዎቹም ስልጣኔ የስልጣኔ ያሰበ በመነጋገር ማመን እስልምና ስነ ምግባር ነው የሚያሳየው መስጂድ ውስጥ እንኳን መሳሪያ ልደብቅ ቀርቶ ከአንድ ከመስገጃ ውጪ ከማይክሮፎን ውጪ ምንም ነገር ልታገኝ ሊገኝበት የሚችል አይደለም መስጊድ ውስጥ ምንም ነገር ልታገኝ አትችልም መስጊድ ተደፍሮ መሳሪያ ሊወሰድበት እስልምና ጎዳናውም ላይ ለብቻ አይደለም እኮ የምትበለው ከሰው ጋር እኮ ነው የምትበለው ምስኪኖቹን እኮ ነው የምትበለው ምን ችግር ነበረበት ይሄንን ነገር ደግፈ ብትወጣ ይሄንን ነገር አስተዋጽኦ ብታደርግ ምን ችግር ነበረበት ለአንድ ሰዓት ሁለት ሰዓት ለሚቆየው ነገር ወን ጭራሽ የሙስሊሞችን ህይወት እስከማስቀጠፍ ድረስ ሊያስደርስ የሚገባ አልነበረው የሆነ ሆኖ አሁንም ቢሆን ይሄው የኢፍጣር ፕሮግራም ቢቀጥል የሚል ሐሳብ አለኝ እዚያው ቢቀጥል ፍቅርን ማሳየት ቢቻል ድጋሚ ነገሮች ወደ ተረጋጋ ወደ ሰላማዊ ጉዳይ ቢመለስ እመኛለሁ ሌሎችም አካባቢ ተደርጓል ጎንደርም የኢፍጣር ፕሮግራም ቢግድ ቢደረግ ምንም አይደለም እንብላ እንጂ ተባለው ሌላ ነገር አይደለም የተደረገው አንድ ሱኖ ሁለተኛው ነገር ምንድነው የጎንደር ሙስሊም ሰላማዊ ነው ዛሬ አይደለም ይሄ ሰላማዊነት ይጀምሩ ጎንደር ሙስሊም ረጅም ዘመን ታሪክ ያለው ሙስሊም መሪትን በማጣትም በተለያየ መንገድም በሽመናም በምንም ሊኖር ይችላል ብዙ አስተዳደራዊ ጫናዎች የነበሩበት ከን ተቋቁሞ በጽናት የቀጠለ ህዝብ ነው ለሰላም እንደቀጠለ በጣም በሚገርም ሁኔታ ከሌላው አካባቢ በተሻለ ሁኔታ የጎንደር ሙስሊም ጥንካሬውን አሳይቷል ሰላም ወዳድነቱን ለሰው ልጅ ያለውን ፍቅር በጣም አሳይቷል ይሄ ህዝብ ምን ስላደረገ ነው ቃታ ሊሰበበት የሚገባው ይሄ በጣም የሚያሳስብን ቆም ብለን ልናስብ ይገባል ሁሉም የመንግስት በተለይ ሐሳባችንን እናቀርበው በባለ ስልጣን ደረጃ ላሉ አካላት ነገሩን ረጋ ብለው ሰከን ብለው እንዲያዩት እንዲያስተውሉትና ህዝብን ወደ አንድነት እንዲያመጣ ወደ ማድረግ ይሄንን ሐሳባችንን እናስተላልፋለን እንግዲህ ያው በአገር አቀፍ ደረጃ እንግዲህ በርካታ በዓሎች ወይም አሁን ልክ ኢፍጣሩ በሀገር አቀፍ ደረጃ ነው እየተከናወነ ያለው መንግስቱ ቅና ሰጥቶት በህገወጥነት አይደለም እየተከናወነ ያለው የከተማ አስተዳደሮች የክልል አስተዳደሮች ድጋፍ ሰጥተው አብሮ ነው እየተደረገ ያለው ይሄ በጣም የሚያስደስት ጉዳይ ነው በሌሎችም አሁን በአላት ሲመጡ ለምሳሌ ሀገር አቀፍ የሆኑ በአላት ምናም ሲኖሩ ብዙ ትኩረት የማይሰጠው ማህበረሰብ አለ ወይም መኖሮች ትዝም አይሉ ኢድ አረፋ ሲመጣ ደግሞ የምቻቻል እንትኑ አብረት ታያለ ምናም ይደረግና አንተ ለሌላው ሰላም ተባባሪ እንድትሆን የሚፈልግ ያንተ ሰላም ሲሆን ግን
አይ ዶንት ኬር ማለት ዝም አትላቸውም ራሱ መኖርም በመንገድ ይዘጋል ምናምን ስንትኮ አደባባዮች በየሰፈራችን እናየው እኮ ነው ለሌሎች ባልኩ ተባባሪ ሆነን ያሳለፈን ነው ምንም እንትን ስትሪት ባሎች በጣም ብዙ ናቸው ያሉት አገራችን ላይ ለዛ ሙስሊም ማህበረሰብ ተባባሪ ሆኖ የኔ ከተማ ነው ሳይል የሚበዛበት ላይ ማለት ነው የጎንደር አይነት ታሪካዊ ከተሞች ሞልቷል እና ሀረርን እኮ ማንሳት ይቻላል አፋር ክልል ሶማሌ ክልል ሌሎች ማካባቢዎች ወሎን ብትሄድ ታሪካዊ ቦታዎች ያሉባቸው ከተሞች የሌላው እምነት ስትሪት ባሎች ሲኖሩ አብሮ ምንም ችግር ሳይፈጠር ባሉ ያልፋል ለምን እንደው ወደዚህ ሲሆን አንተ ተባባሪና ቻይ ምናምን እንድትሆን የሚጠበቀው ሌላው ደግሞ በስርዓት የራሱን ነገር አከናውኖ እንዲገባ የሚጠበቀው የጋራ ሀገር እስከሆነ ድረስ የኛ የሆነ ነገር የሌላው ነው የሌላው የሆነ ነገር ያንተ ነው ማንንም የሄኛው ላንተ የተሰጠ ነው ተብሎ የተለየና የተከበበ የለም ኤክሰፕት የእምነት ቦታዎች ሲቀሩ እምነት ቦታ ነው ተከቦ አጥር ታጥሮ እዛው ውስጥ አንተ የሌላ እምነት ተከታይ ከሆንክ አገባ ከተማ ግን የሁላችንም ነው አደባባይ በሁላችንም ግብር ነው የሚሰራው መንገድ የሚሰራው በሁላችንም ግብር ነው ያንዱ ተሰጥቶ ላንዱ የሚከለከልበት አግባብ የለውም ሰላም እርቅ አንድነት መቻቻል አብሮነት ከሁለት ወገን ሲሆን ነው ከአንድ ወገን ሲሆን የሆነ ሰዓት ላይ ይበላሻል ጉዳዩ ይበላሻል የጎንደር ሙስሊሞችን ማየት እንችላለን በጣም በብዙ ጉዳዮች ላይ ተሳታፊ ናቸው ለሰላም ለእርቅም ለአብሮነትም ለአንድነትም አሁን እነሱ የፈለጉበት ጋይ እነሱ የሌላን እገዛ የሌላን ድጋፍ የሚፈልጉበት እለት ላይ ሊጠቁ ሊገደሉ ሊጎዱ ሊቃጠሉ አይገባም ይሄ በጣም ሊወገዝ የሚገባው ነው ያዩን ያሉ በርካታ ሰዎች አሉ የተከበሩ ሰዎች አባቶች እናቶች ሁሉም ያዩን ነው አብረን ልናወግዘው የሚገባ የኛ አመለካከት ያልሆነ የኛ መገለጫ ያልሆነ በተለይ ከቅርብ ጊዜ ወዲህ በጣም እንዲህ አይነት ጥቃቶች ኖርማል እየሆነ ነው ሰው መግደል ሰውን ማጥፋት ንብረት ማውደም ኮመን እየሆነ እየመጣ ነው አይባ ያሽዋል የመንግስት አካላትም በጣም ትኩረት ሰጥተው ሊሰሩበትና ሊስተካከል ይገባል ቶሎ ምላሽ መስጠት ላይ በጣም ትኩረት መስጠት አለበት የመንግስት አካላትም ቢሆኑ ምላሹ ዘግይቶ በጣም ውድመት ከደረሰ በኋላ መተ ይሄኮ ጸረ ሰላም ኃይሎች ምናምን ብለ የሆነ እንትን ውስጥ ያለ ቋንቋ አዘጋጅተ ምናምን አይደለም መምጣት ምናምን ልክ ጉዳዩ ሲከሰት ተወጣለ ሁሉም ወደ ሰላም እንዲመለስ ምናምን ድርጊቱን ታወግዛለህ በነገራችን ላይ ሐላፊነታቸው ነው ይሄ አይደል ለማንም ብለው የሚያደርጉት ሳይሆን ግዴታ ነው ይሄ የሀገርን ሰላም ማስጠበቅ የአካባቢን ጸጥታ ማስከበር ይሄንን እሰራለሁ ብሎ ሹመት የተሰጠው አካል ዋናና አብይ ተግባር እኮ ይሄ ነው ላፈጽሞ ህዝብ ለሰላም ወጥተን በሰላም ለመግባት ምንድን ዋስትና የሚሰጠን ምንድነው የሆነ ህግ አስከባሪ እንዳለ ማመናችን አይደል ህግ ጥላ ስር ወይም ከለላ ስር መሆናችንን ማወቃችን ምናምን ነው እንጂ ይሆኑ አመታት ላይ ትንሽ ወደ ኋላ መለስ ብለን እኮ አዲስ አበባ ላይ ተፈጥሮ የነበረውን ነገር ማስታወስ እንችላለን ማን ከቤት ይወጣ ነበር ከባር ነበር ስለዚህ የህግ ጥበቃ አለኝ ብለህ ስታምን ነው ሰላማዊ እንቅስቃሴ ለመከወን የምትወጣው የምትገባው ይሄ የመንግስት አካላት ግዴታ ነው ራሳቸው የመንግስት አካላት ሲሾሙ ለራሳቸውም ሲሉ ጠባን ይሄንን ማለት አዝነው ምናምን የሚያደርጉልህ አይደለም ሐላፊነት ነው ይሄ ግዴታቸው ነው ይሄንን ተገቢ በሆነ መንገድ ያለ አድሎ ይወጡታል ብለን ተስፋ እናደርጋለን በድጋሚ አላህ Subhanahu Wa Ta'ala ለሸሂዶቻችን እንግዲህ ፍርዶሰን ጥቃቱ ደግሞ ለደረሰባቸው ቤተሰቦቻቸው ለመላው ኢትዮጵያውያን ሙስሊሞች መጽናናትን እንመኛለን አብሮን ከኛ ጋር የሰሩ ሁሉንም አጋር ተቋማት እናመሰግናለን አጋር ስለነበሩን የዛሬ ምሽታችንን በዚሁ አጠናቀናል እንግዲህ ቀሪ ፕሮግራሞቻችን ይቀጥላሉ ዱአ እናደርግ አላህ Subhanahu Wa Ta'ala ሀገራችንን አማን አለማችንን ሰላም ያደርግልን ይዛኩምላህ በዚህች ለሊት በዚህች በ27ኛው ለሊት ዱዓ እናድርግ ለመላው ኢትዮጵያ ሙስሊም በተለይ ደግሞ ለጎንደር ሙስሊም ለራሳችን እናደርገው ለዓለም እስላም እንግዲህ ይህች ለሊት በጣም ከምትጠረጥሯ ለሊት መካከል አንዷ ነች 27ኛው ለሊትና በዱዓ ህዝባችንን ዓለምን ራሳችንን እኛንም ጭምር ያስተውሳችሁ ዱዓ አድርጉልን ተማ ሽክራን ሰላም አለይኩም ወራህመቱላህ Abronet